አምስተኛውንም አይተን በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም? አሉ። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 10። ለታመነው ጌታ እስከ ሞት ታምነው የበቁት በግፈኞች እጅ በምድር የተገደሉ በሰማይ በዙፋኑ ፊት ይጮሃሉ። ዝም አትበል ፍረድልን እያሉ ማናለና ዳኛ ካንተ በገር። ቅዱሳን በሰማይ እንዲህ ይላሉ በዙፋኑ ፊት የቃይል ሰይፍ አምላክ ወይ በግፍ ረሰረሰ። መቼ ነው የለቅሷችን ማብቂያ ዘመኑ? በቃ በለን ባንተ አዲስ ሁን ቀኑ። ኦ ፍረድልን እግዚአብሔር ማና ዙፋኑ ፊት ሆነው
በመሰዊያው ፊት ያሉት ቅዱሳን በሙሉ ነጭ ልብስ ለብሰው ደምቀው በክብር ይታያሉ። የመከራ አለና ገና ጥቂት ጊዜ ታገሱ ተባሉ እስኪደርስ ፍጻሜ። ኦ ፍረድልን እግዚአብሔር፣ ማናለና ዳኛ ካንተ በቀር። ቅዱሳን በሰማይ እንዲህ ይላሉ በዙፋኑ ፊት ሸቢ መስልም መንጋቱ አይቀርም ለኛ ሁሉን አዲስ ያረጋል የታመነ አልፋ ኦሜጋ ብርቱ ያለው የገነነ አዲስ ሰማይ አዲስ ምድር እግዚአብሔርም እርሱ ራሱ ከነሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ሥቃይ ከእንግዲህ ወዲህ አይሆንም። የቀደመው ሥርዓት አልፏልና። የዮሐንስ ራእይ ምዕራፍ 21 ከቁጥር 3 እስከ 4።